የተከበሩ አቶ ደብረመስቀል ጫላ የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር፣ የተከበሩ አቶ ሻንደሉ በንግድና ቀጠናዊ ትስስር ሚኒስቴር የንግድ ስርዓትና ላይሰንሲንግ ዘርፍ ሚኒስትር ዴታ፣ እንደዚሁም የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬው ቻምሩና እንደዚሁም የኢትዮ ቴሌኮም ዋና የክፍልና የስራ አመራሮች፣ እንደዚሁም የሚዲያ አጋሮቻችን በዛሬ ላይ ከንግድና ቀጠናዊ ትስስር ሚኒስቴር ጋር የሚኖረንን የፓርትነርሺፕ አግሪመንት አስመልክቶ ማዘጋጀ ነው የፕሬስ ሪሊዝ ላይ ስለ ጥሪያችን አክብራችሁ ስለተገኛችሁ እጅግ አድርገን እናመሰግናለን። በተወሰነ መልኩ ዘግይታ ግን ስለጀመርን ይቅርታ እንጠይቃለን። በፕሮግራማችን መርሃ ግብር መሰረት ዛሬ ላይ የኦንላይን የንግድ ምዝገባና አገልግሎት ክፍያውን ካሉበት በቴሌብር ሊፈጽሙ ብለን የምናስጀምረው ይህንን አዲስ ፕሮግራም ምን ይመስላል? እንደናርፈላቸው ደህና ናቸው። ክብርት ፕሬዚደንት በህይወት ታምሩ፣ የኢትዮ ቴሌኮም ዋና ስራ አስፈጻሚ፣ የተከበራችሁ የንግድና ቀጠናዊ ትስስር ሚኒስቴር የስራ ኃላፊዎች፣ እንደዚሁም ደግሞ የኢትዮ ቴሌኮም የስራ ኃላፊዎች፣ ከሁሉ አስቀድሜ ይህንን በተለይ የንግድ ስርዓታችንን ለማዘመን ከሚያግዙ ቁልፍ ጉዳዮች አንዱ የንግዱን ማህበረሰብ የአገልግሎት ደረጃ ለማሻሻል የሚደረገውን ጥረት ከተለያዩ ባንኮች ጋር ሊኖር የሚችለው ግንኙነት በአጠረ መንገድ ኢትዮ ቴሌኮም በፈጠረው አክሰስ በአጭሩ የእኛ ደንበኞች ቴሌብር በመግባት ከ16ቱ ባንኮች ባላቸው በአንዱ አካውንት ክፍያቸውን ፈጽሞ ባሉበት ሆነው ጊዜያቸውን ሳያጠፉ በሌላ ስራ ላይ ሆኖ እንኳን በመንገድም ላይ ሆኖ በቤታቸው ሆኖ በስራ ቦታቸው ሆኖ ይህን እንዲፈጽሙ በጣም በትጋት ስለሰራችሁና ወደዚህ ስላበቃችሁ ይህ ሲስተም ደግሞ እንደሚሰራ ከብዙ ሺህ የሚቆጠሩ ወደ 38 ሺህ የሚጠጉ የንግዱ ማህበረሰብ በዚህ በ3.4 ሚሊዮን ብር ክፍያ መፈጸማችሁን አረጋግጣችሁ የተረጋገጠ ስርዓት ከኛ ጋር የጋራ ለማድረግ መድረኩ ስላዘጋጃችሁ የሚኒስቴር መስሪያ ቤት ባልደረቦችንም እንደዚሁም ደግሞ የኢትዮ ቴሌኮም የስራ ኃላፊዋንና የስራ ባልደረቦቿን ከልብ ለማመስገን እወዳለሁ። ይሄ በተለይ የንግዱ ማህበረሰብ እያንዳንዱ በአሁኑ ጊዜ ወደ 2.6 ወይም 2.7 ሚሊዮን የሚደርስ የንግድ ማህበረሰብ አለ ኢትዮጵያ ውስጥ። እነዚህ ሁሉ እያንዳንዳቸው ወረዳ ንግድ ጽሕፈት ቤት እየሄዱ፣ ዞን ንግድ ጽሕፈት ቤት እየሄዱ፣ ክልል ንግድ ጽሕፈት ቢሮ እየሄዱ፣ እኛም ጋር ደግሞ ወደ 8000 የሚጠጉ በግንባር እየቀረቡ አይዘር የንግድ ፈቃዳቸውን ያድሳሉ ወይ ይቀይራሉ ወይ ይመዘገባሉ። እነዚህ የተባሉ 13 አገልግሎቶችን ለማግኘት ትልቁ ከሰው ልጅ ጋር የተያያዘ በመሆኑ አንዱ የመልካም አስተዳደር ምንጭ ነው የቆየ ስራ። ስለዚህ ኢትሬድ ከዛሬ 10 ዓመት በፊት ጀምሮ ሲጠና ይህንን ችግር ይፈታል ተብሎ የተጠና ሲስተም ነው። ግን ከተጠና በኋላ ካሉ ስጪ ተቋማት በተለይ ከባንኮች እንደዚሁም ከገቢዎች ሚኒስቴር ጋር በትክክል ስላልተሳሰረ አሁንም እነዚህ ተገልጋዮቻችን በየንግድ ጽሕፈት ቤቶች ወይም ቢሮዎች በግንባር እየቀረቡ ያንን ሲስተም ይህንን የመጠቀም ግዴታ ነበረባቸው። እያንዳንዱ ደስክ ላይ መጥቶ እነዚህን አሁን በኦንላይን ፋሲሊቲ የተደረጉ ነገሮች ሁሉ በግንባር እየቀረቡ እንደዚህ አድርግ እንደዚህ አድርግ እንደዚህ አድርግ እየተባሉ ነበር ሞሩ። ስለዚህ ከእጅ ማሻዶማ ሆኖብን ነበር። አሁን ግን ይህን ነገር አንደኛ በአሰራር አስተካክለናል። ምክንያቱም ሲስተሙ ሴንትራላይዝድ ሆኖ በፌደራል ደረጃ አብዛኛው አፕሩቫል የሚባል ነገር በፌደራል ደረጃ ይሰጥ ነበር። ይህንን ወደ ክልል ትምህርት ወስደን ወደ ክልል ዲስአግሪጌት አድርገናል።
ወይም ዲሰንትራላይዝ አገናኝ ክልል ላይ ደግሞ በጣም ሰንትራላይዝ ሲሆን ወደ ከተሞችና ወደ ዞኖች ዲሰንትራላይዝ አገናኝ ወይም ፍሬ ማፍራት በጣም አስቸጋሪ ያደርገዋል ማለት ነው።